የማካፈላችሁ ርዕስ the power of the kingdom of God ማለት የእግዚአብሔር መንግስት ኃይል የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 20 ላይ ሲናገር የእግዚአብሔር መንግስት በኃይል ነው በቃል አይደለም እና የእግዚአብሔር መንግስት ሲያስተዳድርም ሲገለጥም የሆነ የሚረዳው አካል እንዲኖር ሲፈልግም የሚያደርገውን ሁሉ የሚያደርገው በምንድን ነው የእግዚአብሔር ኃይል ሲመጣ ቋጠሯችሁ ይፈታል በሽታችሁ ይፈወሳል ታሪካችሁ ይቀየራል የማይቻሉ ነገሮች ይቻላሉ በምን ብትሉ በእግዚአብሔር ስለዚህ የሰው ሁሉ እምነት በእግዚአብሔር ኃይል እንዲሆን ጳውሎስ እንደዚህ አለ እምነታችሁ በእግዚአብሔር ኃይል ላይ እንዲሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ እንጂ በጥበብ ቃል አልነበረም የሰው ሁሉ እምነት በምን ላይ እንዲሆን በጉዳዮቻችሁ ላይ ተስፋ የቆረጣችሁ የምስራች ዛሬም የምትንቀሳቀስ የእግዚአብሔር ኃይል አለች ስለዚህ የእግዚአብሔር ኃይል ወይም የእግዚአብሔር መንግስት በኃይል ከሆነች እግዚአብሔር ቃል በሌላ ስፍራ ሲናገር ሉቃስ ምዕራፍ 11 ቁጥር 20 ላይ እኔ ግን አለ ኢየሱስ ነኝ ያለው ምክንያቱም በዛን ጊዜ አንተ በቢኤል ዜቡል አለቃ አጋንንትን ታስወጣለህ እንደውም ጋኔን አለብን ያለው ጌታ ደግሞ እንደዚህ መለሰ እኔ አለና ሉቃስ 11 ቁጥር 20 ላይ እኔ በእግዚአብሔር አት አጋንንትን የማወጣ ከሆን እንግዲያውስ የእግዚአብሔር መንግስት ወደናንተ ቀርባለች ምንም ሳልጠራጠር አንድ ነገር ልንገራችሁ በዚህ በጣም ብዙ ሺ ታምራቶች ሆነዋል ብዙ ሺ ሰዎች ተፈተዋል በአጭሩ ልንገር የእግዚአብሔር መንግስት እዚህ አለች በሌላ ስፍራ ሲናገር የእግዚአብሔር መንግስት በዚህ ወይ በዛ የምትባል አይደለች ወይም የምትበላ መጠጥ ወይም መብል አይደለችም የእግዚአብሔር መንግስት ጽድቅ በመንፈስ ቅዱስ የሆነ ሐሴት ናት እንጂ የእግዚአብሔር መንግስት አስተዳደር ያለችበት ቦታ ኃይል ሲንቀሳቀስ ታያላችሁ ያቺ ቦታ የእግዚአብሔር ኤምባሲ ወይም የክራይስት ኤምባሲ ወይም የክርስቶስ አምባሳደር መልእክተኞች ያሉበት ቦታ ነች ስለዚህ ወደ እግዚአብሔር መንግስት አሰራር ውስጥ እገባለሁ ማለት ለምን ቢባል የእግዚአብሔር መንግስት መኖሯን የሚናገረው የርሱ ኃይል መንቀሳቀስ ከጀመረ በኃይሉ ደግሞ ብዙ ሰዎች ምስክርነታቸውን ይዘው ከመጡ በዛ ቦታ ላይ wherever it is በምስራቅም በደቡብ በሰሜንም በምዕራብ የእግዚአብሔር መንግስት በዛ አለች ማለት ካለች ጨርሳቸዋል መቶ ከኃይሉ ጋር መገናኘት ብቻ ነው ስትገናኙ ተአምራት ይሆናል በእግዚአብሔር መንግስት ውስጥ ያለው የኃይሉ አገላለጥና የኃይሉ ሁኔታ ያልገባው ሰው በሃይማኖት መንፈስ ውስጥ ስለሚቀመጥ በሃይማኖት ውስጥ ደግሞ ምንም ነገር ስለማይሆን ኃይሉ ወይም መለኮታዊ ጉልበቱ የሚገለጠው በእግዚአብሔር መንግስት ስርዓትና መንግስቱ ባለችበት ወይም በመንግስቱ ሽታ ውስጥ ስለሆነ ሰዎች ብዙ ጊዜ ፈልገው የሚፈልጉትን ነገር አይቀበሉም ነገር ግን እግዚአብሔር መንግስት ካለች ኃይል አለ ኃይሉ ደግሞ የሚገለጠው በመንፈስ ዓለም ባለ ስርዓት ነው በማንኛውም ነገር ኃይሉ ሊገለጥ ይችላል ስትመጡ በዚያ ጌታ ያገኘኛል ብላችሁ ምን ብላችሁ ነው የመጣችሁት አምናችሁ ነው የመጣችሁት this is the whole key የሁሉም ቁልፍ ያለው አሁን ምላችሁ ነገር ላይ ነው ምን ላይ እምነታችሁ ላይ የእግዚአብሔር መንግስት ኃይል እንዲገለጥ ከፈለጋችሁ ማመናችሁን ቼክ አርጉ ማመናችሁ ደግሞ ፕራክቲካል ለምሳሌ ያመነ ሰው ብድግ ብሎ ኃይሉ ወደሚንቀሳቀስበት ቦታ ይመጣል ይሄን ደግሞ እናንተ አድርጋችሁታል ስለዚህ የሚቀረው ምንድነው ይዞ መሄድ መጽሐፍ ቅዱስ ሉቃስ ወንጌል ምዕራፍ 6 ቁጥር 19 ላይ ከርሱም ኃይል ወጥቶ ሁሉን ይፈውስ ነበርና ህዝቡ ሁሉ ሊዳስሱት ይሹ ነበር ብዙ ሰዎች ኢየሱስ በእግዚአብሔር መንግስት በሚያገለግልበት ቦታ ሁሉ ለመንካት ይፈልጉ ይሹ ነበር እዚሁ ቃል ላይ ብዙ ሰዎች ሊዳስሱ ሊነኩት ይሹ ነበር ይላል ግን ከነኩት ውስጥ ታምራት የሆነላቸው ደግሞ ብዙ አሉ ማቴዎስ ምዕራፍ 14 ቁጥር 36 ላይ የልብሱንም ጫፍ ብቻ ሊዳስሱ ይለምኑት ነበር የዳሰሱትም ሁሉ ዳኑ ይላል ሉቃስ ምዕራፍ 8 ቁጥር 44 ላይ በኋላውም ቀርባ የልብሱን ጫፍ ሴቲቱ ቤቶና የልብሱን ጫፍ ብነካ እፈወሳለሁ ብላ ነበርና ሄዳ ምንም አይደለም ያረጋል ልክ ስትነካ አነካኳ የእምነት ነበርና ምን ወጣ ይላል ኢየሱስ እንደውም እዛው ሉቃስን ማን ነካኝ አለ ይላል ደምንድነው ይሄ ሁሉ ሰው ያጋፉ ማን ነካኝ ትላ አአ ኃይል ከኔ ወጥቷል የእግዚአብሔር ኃይል
በጨርቅ ይወጣል። ጨርቅ አይን የለው፣ ጆሮ የለው፣ አፍ የለው፣ ህይወት የለው፣ ጨርቅ ጨርቅ ነው። እግዚአብሔር አምላክ በጨርቅ ላይ ኃይሉን ይገልጣል። look የእግዚአብሔር ቃል ሲናገር ሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ እግዚአብሔርም በጳውሎስ እጅ የሚያስገርም ታምራት ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድዌዎቹ ይወስዱ ነበር፣ ድዌያቸውም ይለቃቸው ነበር፣ ክፉዎች መናፍስትም ይወጡ ነበር ይላል። ሃላጃ ጋራፋት ያ ዛሬ ለሁላችሁም የሚካፈል ጨርቅ ስለሌለ የራሳችሁን ጨርቅ በኢየሱስ ስም እሳት አድርጌ ሰጣችሁ። እነን ጨርቅ ይዞ የሄደ ሰው ከየትኛውም ደዌ ይፈወሳል። አጋንንት ይወጣለታል። መናፍስቶች ይሸበሩበታል። በኢየሱስ ስም ቃል አወጣው ዛሬ። እንኳን በጨርቅ በጥላም ኃይል ይገለጣል። ስሙኝ አማኞች፣ የእግዚአብሔር ልጆች don't be fool ሞኞች አትሆኑ። አንዳንድ ጊዜ ይገርመኛል፣ ከብርሃን ልጆች ይልቅ የጨለማ ልጆች ይተከሙበታል። ለምሳሌ ጥላወግ የሚባል ሰው ሰምታችሁ እንደምትጠቁስ፣ ጥላወግ የሚባል ምን እንደሚያረክ ታውቃላችሁ? የሰው ጥላ ወግቶ ሰውየውን ይገላል። አሁን አንተ የቆምበት ቦታ ያለውን ጥላ አይቶት መጥቶ በጦር አናቱን ይወጋዋል፣ ጥላውን ነክቶ ሰውየውን ይገላል። እዛ ሆኖ ጨለማ ቤት ጨለማ እዛ አጋንንቶቹ ጋር አንተ ደግሞ በጥላ እንደሚሰራ ለማመን ትቸገራለህ። ይገርምኩ ነው አንተ አንቺ ጥላ ላይ የእግዚአብሔር ህልውና ይገለጣል ሲባል ለማመን ያስቸግራል። ግን የእግዚአብሔር ቃል መጽሐፍ ቅዱስ ሲናገር ሐዋርያ ሥራ ላይ ሐዋርያ ሥራ ምዕራፍ 5 ላይ ላንብብልህ። ስለዚህም ጴጥሮስ ሐዋርያው ሲያልፍ ጥላውም ቢሆን ከነርሱ ከአንዱን ይጋርድ ዘንድ ድውያንን ወይም በሽተኞችን ማለት ነው ወደ አደባባይ አውጥቶ በአልጋና በወሰካ ያኖሩ ነበር። ደግሞ በኢየሩሳሌም ዙሪያ ካለችው ከተማ ድውያንንና እርኩሳንን መናፍስት የተሰቃዩትን እያመጡ ብዙ ሰዎችን ይሰበስቡ ነበር፣ ሁሉም ይፈወሱ ነበር። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።